በዚህ መናልፈው ለዜና መጽሔታችን ወደ ተያዙ ስፖርታዊ መረጃዎች ይሆናል። መረጃዎቹ ላይ አደረሰን ደግሞ ሰይድ ኢብራሂም ተዘጋጅቶ እዚህ ስቱዲዮ ተገኝቷል። እንኳን ደህና መጣ ሰይድ። እንኳን ደህና ቆየሽ። አመሰግናለሁ። አብራችሁን ሁኑ። ለሀገር አቀፍ ምርጫ እየተፈካከሩ የሚገኙ የፖለቲካ ፓርቲዎች የስፖርቱን ዘርፍ ለማሳደግ ያላቸውን እቅድ ለማስተዋወቃቸው እንዳሳሰባቸው የስፖርት ባለሙያዎች ተናገሩ። የስፖርት ባለሙያዎች ፖለቲካ ፓርቲዎች በቀጣይ በስፖርቱ ዘርፍ ትኩረት ሊያደርጉባቸው የሚገቡ ጉዳዮችንም ጥቆማ ሰጥተዋል። ኪዳነ ማርያም ብርሃኔ። ስድስተኛው ሀገራዊ ምርጫ በመጪው ሰኔ ወር ይካሄዳል። በመርጫው አሸናፊ ለመሆን 47 ፓርቲዎች የምረጡ እንቅስቃሴ እያደረጉ ነው። በአብዛኛው ፓርቲዎቹ በፖለቲካዊ ትምህርታዊ ኢኮኖሚያዊ ጉዳዮች ላይ ትኩረት አድርገው የወደፊት እቅዳቸውን ለዜጎች እያስተዋወቁ ቢገኙም የስፖርቱን ዘርፍ እስካሁን ችላ ማለታቸው ግን እንዳሳዘናቸው ያነጋገርናቸው የተለያዩ የስፖርት ባለሙያዎች ተናግረዋል። የተሻለ ትውልድ ለማፍራት ወጣቱ በተለይ በስፖርት በአምሮ በአካልም አዳብሮ የተሻለ ትውልድ ለማፍጠር ስፖርት ከፍተኛ ጠቀሜታ አለው። እዚህ ላይ አንድም የፖለቲካ ድርጅት በዚህ ላይ ሰራሉ ብሎ ራሱን አቋሙን ያስተዋወቀ የለም አልሰማንም። በተከታተልኳቸው ሁነቶች ሳይ ምንድነው ያን ያክል የፖለቲካል ነገራቸው ነው ከማህበራዊ ጉዳይ አንጻር ሳይውት ያን ያክል በእነሱ ድክ የሚሉላቸው ሆኖ ስላልተገኘ ሊሆን ይችላል አላቅም። ብዙ ትኩረት የለው ማለት ይችላል። በስፖርቱ ጉዳይ ያለው ማህበራዊ ጉዳይ ነገሮችን ስናይ ለስፖርቱ የተሰጠው ትኩረት በጣም በእጅጉ አናሳ እንደሆነ መመልከት እንችላለን። ፖለቲካል ነገሩን ነው የሚታየው። ስትራቴጂ ቀርጾ ፖሊሲ አዘጋጅቶ እየሰራ ያለ ኤክስፒሪንስ እየሰሩ ያሉ የፖለቲካ ፓርቲዎች ወይም ደግሞ ገዥው ፓርቲ ቢሆን በዛ ልክ በሚጠበቀው ልክ እየሰራ አይደለም። ይሄ ባለመሆኑ ደግሞ እንደምታየው ሀገራችን ያለችበትን ሁኔታ ማስማየት ይቻላል። ቀውስ ውስጥ ነው ያለ ነው። በዚህ ወቅት ደግሞ አገር ቀውስ ውስጥ በምትሆንበት ጊዜ አገር ችግር ውስጥ በምትሆንበት ጊዜ ስፖርት ከችግር መውጫ መንገድ ነው፣ አንዱ ከችግር መውጫ መንገዳችን ነው። ስለዚህ እስካሁን ባለው ሁኔታ ይሄንን የሚያስብ የፖለቲካ ፓርቲ ባለማየታችን በጣም ያሳዝናል። አስተያየት ሰጪዎቹ ስፖርት ለሀገር እድገት ያለው ሁለንተናዊ ፋይዳም በቅስቀሳቸው ተዘንግቷል ብለዋል። በእኛ ሀገር ስታንዳርድ ስናየው በርካታ ሰዎች ስፖርቱን የሚፈልጉት ለፖለቲካል ቤኔፊት ለማግኛ ነው እንጂ ስፖርቱ በራሱ ችሎ ራሱ የሆነ አደረጃጀት ኑሮት እንደ ስራ እድል ፈጠራ ወይም እንደ አንድ ኢንቨስትመንት አማራጭ ተጠቅመው ያንን ነገር ለሰዎች ወይም ለወጣቶቹ ከጤና መጠበቂያነት ባሻገር ለወጣቶቹ የስራ እድል መፍጠሪያነት ለሀገሪቱም ሌላ የኢንቨስትመንት አማራጭ ሆኖ እንዲቀርብ የማድረግ እድሉ በጣም አናሳ ነው። አሁንም እያየነው ያለነው ይህንን ነው። ነገም ላለመቀጠሉ ምንም ዋስትና የለንም። ክልሎች ከክልሎች እንደ ልብ ከቦታ ቦታ ሰው ተንቀሳቅሶ የሚጫወቱበት ከዛ አንጻር አኳያ ደግሞ እንደ ሀገርም አንድነትን የሚፈጥር ከዛም አልፎ ደግሞ ኢትዮጵያን ወክለው የሚወጡ ስፖርተኞችን ለማፍራት ስለሆነ እዚህ ላይ እንሰራለን ብለው ብዙ ነገሮችን ሀሳባቸው መግለጽ ይገባል። በመጨረሻ ለተመራጭነት ፓርቲዎች በቀጣይ በስፖርቱ ለማዘርፍም የተሻለ እቅዳቸውን ሊያስተዋውቁ ይገባል ሲሉ አስተያየታቸውን ሰጥተዋል። ሰላም በማምጣት ስፖርት ቀዳሚውን ድርሻ ይዛል ብዬ እኔ በግሌ አምናለሁኝ። ስለዚህ ያንን ለማድረግ የፖለቲካ ፓርቲዎች ከዚህ በኋላ በሚያደርጓቸው እንቅስቃሴዎች ስፖርቱን በአጠቃላይ ካለው የማህበረ እንቅስቃሴ አንጻር ለምሳሌ ከትምህርት ፖሊሲ አንጻር አይተው የስፖርት ትምህርት በዚህ መንገድ ቢሰጥ ከዚህ ጀምሮ የተሻለ ነገር ይመጣል። ወጣቶቹ ጤናማ ሆኖ ያድጋሉ። ወጣት ጤናማ ሆኖ ካደገ ደግሞ ነገ ሀገር የሚረከበው እሱ ነው ከተባለ የተሻለ ነገር ይኖረናል ብለን ስለምንጠብቅ በስፖርቱ ላይ በማህበራዊ ጉዳዮች ላይ የሚያደርጓቸው ትንታኔዎች፣ ክርክሮቹ የተሻለ ሆኖ መቀጠል አለባቸው ያምናሉ። ምርጫ ሲባል እንዲደግፋቸው ከተፈለገ የወጣቱ አብዛኛው ካርድ አውጥቷል። ከኛ ጀምረን አሁን በስፖርት ቤቱ ሰው ውስጥ ራሳችን ተመዝግበን እየጠበቅን ያለ ነው። ስለዚህ ስፖርት ላይ የሚሰሩልን ከሆነ እኔ አብዛኛው ወጣት ስፖርት ውስጥ ፓርቲስፔት የሚያደርግ ሊመርጣቸው ይችላል። ፖለቲከኞች የትኛውም የፖለቲካ ፓርቲ ይሁን የገዥውም ፓርቲ ይሁን የተፎካካሪ ፓርቲዎችም ቢሆን የስፖርትን ህብረተሰቡን በስፖርት በምን ያህል መንገድ ያሳትፉታል፣ በምን ወጣቱን በስፖርት ጋር በተገናኘ እንዴት ይጠቅሙታል የሚል ፖሊሲና ስትራቴጂ አዘጋጅቶ ቢከራከሩ አንደኛ ለራሳቸውም ከፍተኛ ድምጽ የሚያገኙበት እድል ይፈጥርላቸዋል። ሁለተኛ ትክክለኛውን መንገድ ሊሆን የሚችለው ይሄ ነው። ማንኛውም ዜጋ በትክክል ጤናው ተጠብቆ ካልኖረ በስተቀር አምራችና ውጤታማ ማህበረሰብ መፍጠር አይቻልም።
የአማራ ክልል የቴኳንዶ ስፖርት ልዑካን ከ10 አመታት በኋላ ሰሞኑን በሀገር አቀፍ ውድድር ላይ የበላይነትን ይዘው አጠናቀዋል። ስፖርቱን በውጤታማነት ለማስቀጠል ታዳጊዎች ላይ መስራት እንዲሁም ተከታታይ የሆነ የውስጥ ውድድር መዘርጋት አለበት ሲሉ ተሳታፊ ስፖርተኞች ተናግረዋል። ስለሽ ተሾመ ዝርዝር አለው። የ2013 ዓ.ም ተመረጠ የኢትዮጵያ ወርልድ ቴኳንዶ ሻምፒዮና ባሳለፍነው ሳምንት በአዲስ አበባ ከተማ ሲከናወን ቆይቶ ተጠናቋል። በውድድሩም ካፋርና ከትግራይ ክልል ውጪ ሁሉም ክልሎችና ሁለቱ ከተማ አስተዳደሮች ተሳትፈዋል። አማራ ክልል በአምስት ወርቅ በሁለት ብርና በሁለት ነሐስ ከ10 አመታት በኋላ የውድድሩ አጠቃላይ አሸናፊ ሆኖ ጨርሷል። ምንም እንኳ ውድድሩ ፈታኝ የነበረ ቢሆንም በቂ ቅድመ ዝግጅት ማድረጋቸው ውድድሩን በበላይነት እንዲያጠናቅቁ አስችሏቸዋል። ውድድሩ ፈታኝ ነበር፣ ግን አሁን ለየሄደው ቲም ሁሉን ተቋቁሞ ውጤት ማምጣት ይችላል። ያም አንድ ለውጥ ነው። ክልሉ ደግሞ ከዚህ የተሻለ ቢሰራ የድሮን ውጤት መመለስ እንችላለን ብዬ አስባለሁ። ፈታኝ ነበር። ያንን ነገር ችለን ተቋቁመን ውጤታማ ለመሆን በቅተናል። ሁሉም ክልሎች ከተማ አስተዳደሮችን ጨምሮ በሰፊው ተዘጋጅተው ነበር የመጡ። እኛም ክልላችን ትንሽ ኮንዲሽኖችን ይዞልን ስለነበር የዝግጅት ጊዜ ትንሽ አንድ የ8 የ9 ቀን የዝግጅት ጊዜ አግኝተን ስለነበር በደንብ ነው የተዘጋጀንበት እና እንግዲህ ውጤታማ ሆነን ማለት ነው። ከታዳጊዎቹ ቢሰራ ተከታታይ የውስጥ ውድድር ቢዘጋጅ አሁን የተገኘውን ውጤት ማስቀጠል ይቻላል ብሏል። ከስር ያሉት ናቸው ለነገ ውጤት ደግሞ መሰረት የሚሆኑት። ስለዚህ ታዳጊዎች ላይ ሁሉም ፕሮጀክት አሁን በየዞኑ ላይ ሁሉም ላይ ፕሮጀክት ላይ በደንብ ቢሰሩ እና ደግሞ ያው ድጋፍ የተባለውን ከማቴሪያል ጀምሮ አይዟችሁም እያሉ ሁሌም አብረው ቢደግፉ የተሻለ ውጤት ማምጣት እንችላለን። ኮንዲሽኑ ረዘም ማለት አለበት የትሬኒንግ ጊዜው። ሲቀጥል ደግሞ እዚህ ተከታታይ ውድድሮች ቢካሄዱ ኦፕን ማለት ነው አማራ ክልል ላይ ውድድሮች ቢካሄዱ እና ደግሞ ሴንሰር የሴንሰር ጨዋታ ነው። አብዛኛውን የሴንሰር ልምድ የለንም፣ ብዙ ጊዜ የምንበላ በዛ ነው። እና ሴንሰር ቢያዘጋጅ ክልሉ አሰልጣኝ ትኩረት አድርጎ ሊሰራ ይገባል። ምክንያቱም ይህ ውጤት ማምጣት እንደሚቻል አሳይተናል። ስለዚህ ነገ ደግሞ ከዚህ የተሻለ እና በርቀት አሁን ኦልሞስት የሁለት ሜዳሊያ ወርቅ ሜዳሊያ ልዩነት የነበረው 3-4-5 ማድረግ ይቻላል። ስለዚህ ይህን ለማድረግ ደግሞ ከታች መስራት አለብን። እንደ አሰልጣኝ ተወዳዳሪዎች ትኩረት ማድረግ አለባቸው። እየችላለው ስሜት ውስጣቸው ላይ ሊፈጠር ይገባል። ወደ ክልሉ ስንመጣ ክልሉ ቅድም እንዳልኩት ማቴሪያሎችን ማሟላት አለበት፣ የተለያዩ ክትትሎችን ማድረግ። ከረጅም ዓመታት በኋላ የተገኘውን ይህን መልካም ፍሬ ለማስቀጠል እንደሚሰሩም የአማራ ክልል የቴኳንዶ ፌዴሬሽን ጽህፈት ቤት ኃላፊው አቶ አቤል ይልቃል ተናግረዋል። ይህንን ውጤት ለማስቀጠል እንደ ፌዴሬሽን ያው በቀጣይ የያዝናቸው ፕሮግራሞች አሉ። እነዚህም ፕሮግራሞች አንደኛ ለአሰልጣኞቻችን የሙያ ማሻሻያ ስልጠና እንሰጣለን በቅርቡ። ሁለተኛ አሁንም በጣም ሰፊ የሆነ የኦፕን ቶርናመንት ውድድር በማዘጋጀት የውስጥ ውድድር ላይ ለመሳተፍ እድሉን ያላገኙ ስፖርተኞችንም በጭምር እድሉን እንዲያገኙ ሰፊ የሆነ የኦፕን ቶርናመንት ውድድር በማዘጋጀት ስፖርተኞቻችንን ሰፊ የሆነ የውድድር መድረክ አዘጋጅተን ለማነቃቃትና በቀጣይ በሚደረጉ ሌሎች ውድድሮች ላይ ይህንን ውጤት ለማስቀጠል በእቅድ ይዘን እየተንቀሳቀስን እንገኛለን። አሸናፊዎቹ የቴኳንዶ ልዑክ፣ የአማራ ክልል ቴኳንዶ ፌዴሬሽን፣ የክልሉ ስፖርት ኮሚሽን ኮሚሽነር ባዘዘው ጫኔ በተገኙበት አቀባበል ተደርጎላቸዋል። የማበረታቻ ሽልማትም ተሰጥቷቸዋል። ፋሲል ከነማ በአሜሪካን ሀገር ከሚገኘው ሂማን ብሪጅ ኢትዮጵያ ከተባለ ተቋም ጋር የስፖርት ትጥቅ አቅርቦት ስምምነትን አደረገ። አቅርቦቱ በአማራ ልማት ማህበር አስተባባሪነት የተገኘ ሲሆን ከ5 ሚሊዮን ብር በላይ ወጪ ግምት ያለው መሆኑም ተገልጿል። ኪዳነ ማርያም ብርሃኔ። ፋሲል ከነማ አዲስ የስፖርት ትጥቅ ስፖንሰርሺፕ ስምምነት አሜሪካ ከሚገኘው ሂማን ብሪጅ ኢትዮጵያ ከተባለ ተቋም ጋር አደረገ። ስምምነቱን በማመቻቸት አማራ ልማት ማህበር ትልቁን ድርሻ ወስዷል። የአልማ ዋና ስራ አስፈጻሚ አቶ መላኩ ፋንታ በሶስተኛ ዙር የፋሲል ከነማ ገቢ ማሰባሰቢያ ፕሮግራም ላይም ይህንኑ ስምምነት ይፋ አድርገዋል። ሂማን ብሪጅ ከተባለ ተቋም ጋር ተነጋግረን ለፋሲል ከነማ የፊፋ ስታንዳርድ ጫማዎች፣ ኳሶች እንዲሁም የልምምድ ትጥቆችን በተመለከተ 5 ሚሊዮን የሚገመት ቃል ገብተውልናል።
የቀረጥ ነጻና የትራንስፖርቱን እኛም እንሸፍናለን። አልብቻ እንዳይሆን እንግዲህ ትዛዝ ተሰጥቷል። አራት ኮንቴነሮች ሬዲ ናቸው። በፊፋ ስታንዳርድ ተዘጋጅተው የሚመጡ ናቸው። የተለያዩ ትጥቆች፣ የተለያዩ ስፖርት ቁሳቁሶች ኳስን ጨምሮ ማለት ነው። ከፊርማ ስነ ስርዓቱ በኋላ የፋሲል ከነማ ዋና ስራ አስኪያጅ አቶ አብዮት ብርሃኑ ተከታዩን ነበር ስለ ስምምነቱ የነገሩን። ወደም ባለማቀፍ ጥራቱን የተጠበቀ ደረጃውን የተጠበቀ የመጫወቻ ጫማ ማሊያና ሌሎች ቁሳቁሶች ለዋናው ቡድን ለሴቶችና ለታዳጊዎች ለማቀረብ የተስማማ ነው። የትጥቅ ስፖንሰርሺፕ ስምምነቱም ለክለባችን ጠቀሜታው የጎላ ነው ይላሉ አቶ አብዮት። ክለቡ አንደኛ ጥራቱን የተጠበቀ ማሊያ ለብሰው ተጫዋቾቻችን ጥራቱን የተጠበቀ ጫማ ያደርጋሉ። ስፔሻሊ ደግሞ ታዳጊ ወጣቶችና ሴቶች እዚህ ተጠቃሚ ስለሚሆኑ በደንብ ተመችቷቸው ተዝናንተው የሚለብሱት ማሊያ የሚለብሱት ጫማ ይኖራል ማለት ነው። ለዛ ደግሞ ለውጤቱ ትልቅ አስተዋጽኦ ያደርጋል። ስፖርት ክለቡን ሌላ ወጪ ከመውጣት ያድነዋል ማለት ነውና ትልቅ የፊርማ ስነ ስርዓቱ ዛሬ ተካሄደው በመካከላችን። በሰሜን አሜሪካ ያልማ አስተባባሪ አቶ ለማ በበኩላቸው የፋሲልን ጉዳይ ለማስፈጸም ቃል ገብቷል። ፋሲልን ጉዳይ እንደ አደራ ይሄድና እዛ አካባቢ የፋሲልን ደጋፊዎች ለማስተባበር ሞክራለሁ። በስምምነቱ የተገኙት የስፖርት ጥቆችም በቅርቡ ወደ አገር ቤት እንደሚገቡና ለክለቡ እንደሚበረከቱ ተገልጿል። ዋንጫውን በላው ፋሲል።